ኢየሱስ ያድናል። እስቲ ምስክርነት ለመስማት የተዘጋጀ ሰው አጠገብ ያለውን ያዝ አድርግና ተረኛ አንተ ነህ በለው፣ መስካሪ አንተ ነህ በለው፣ አምናል ወይ በለው። ኢየሱስ ያድናል፣ ኢየሱስ ያድናል። ይህንን ምስክርነት ስትሰሙ አንዳንድ ሰዎች የምትመሰክሩት ነገር ወደ ቤታችሁ ይመጣል፣ የምትመሰክሩት ነገር ወደ ህይወታችሁ ይመጣል። እሷ እግዚአብሔር ይሄንን አደረገልኝ እንዲህ ሆነልኝ ብላ ስታወራ ያ ቃል ደግሞ አንተ ጋር ሄዶ አንተ ቤት ሄዶ ጤንነት ላይ ሄዶ ታምራትን ያደርጋል። ኢየሱስ ያድናል። እስቲ ለእግዚአብሔር ክብር፣ ጭብጨባ፣ እልልታ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ማሚዬ መጀመሪያ ስምሽ ማን እንደሆነ ከየት እንደመጣሽ ጌታ ምን እንዳደረገልሽ ትናገሪያለሽ፣ ስምሽን ታስቀድሚያለሽ። በመጀመሪያ የእግዚአብሔር ስም ለዘላለም የተባረከ ይሁን። ትልቁ እግዚአብሔር ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። እኔ እግዚአብሔርን ሳመሰግነው እንደዚህ እግዚአብሔር አሜን። ክብር ለእግዚአብሔር። ኢየሱስ ጌታ ነው። እኔ ይሆነልኝ ማለት ነው የዛሬ 3 ሳምንት ነው እዛች ጋር ቁጭ ብዬ ነበረ። ነብዩ በእናቴ ስም ነው የጠራኝ። የእናትሽ ስም አስናቀሽ ተሰማ ብሎ ጠራኝ። እዛ ጋር ቁጭ ብዬ ነበረ። ከዛ እኔ የመጣሁት ለእኔም አይደለም፣ ልቤን ያመኛል፣ ግን ጨጓራ ነው እያልኩኝ ይደክመኛል፣ እጅ እግሬ ይዝላል፣ በቃ መቆም አልችልም፣ ድንገት ወድቃለሁ፣ ግን ጨጓራ ነው ነው የምለው። ልቤን መሆኑን አላወቅኩም። ኪንታሮት እንዳለብኝ ግን አውቃለሁ። እግሬን የዛን ቀን ራሱ እያነከስኩ ነው ቤት የገባሁት። ጫማ ማድረግ አቅቶኝ ጫማዬን አውልቄ ቀስ እያልኩ ነው የገባሁት። ግን እኔ በጣም የጨነቀኝ ለልጆቼ ነበር። ላጸልይ ፎቶአቸውን ይዤ ነው የመጣሁት። አንዱ ልጅ 9ኛ ክፍል ነው፣ አይማርም። በጣም ሁል ጊዜ አለቅሳለሁ። ለልጆቼ በጣም ዋጋ ከፍያለሁ። ብቻዬን እግዚአብሔር ነው፣ የምድረ በዳ ጓደኛዬ ኢየሱስ ነው። ማንም የለም ታጠገቤ። ከዚህ የተነሳ በጣም ልጆቼ እግዚአብሔር ሆይ ነገ ምንድን ነው የሚሆኑት ታልተማሩ እያልኩኝ ለእነሱ ላጸልይ ፎቶ ይዤ መጣሁ። ቅዳሜ ማታውኑ ነቢይ ኤርምያስ እዛ ጋር ሲጸልይ ፎቶውን ይዤ ሄድኩና ጸልይልኝ ለልጆች ያልኩት እያለቀስኩኝ ስለው አንቺ እኮ ያምሻል፣ ልብሽን ያምሻል አለኝ። ልቤን አይደለም ጨጓራዬን ነው ስለው ልብሽን ያምሻል፣ ጠዋት ጸልይልሻለሁ አለኝና ተመልሼ የመጣሁና ቁጭ አልኩኝ። እዚች ጋ ነው ያደር ነው እዚህ ውስጥ። ከዛ ጠዋት አጣሁት እሱን። በቃ ሳይጸልይልኝ ሊሄድ ነው። አገራችን ስልጢ ነው፣ ተስልጢ ነው የመጣ ነው። ከዛ በኋላ በቃ እየተጨነኩ እያለሁ በመጨረሻዋ ሰዓት ልንወጣ ስንል ሐዋርያው ጠራኝ። ከዛ በቃ ልብሽን እንደሚያምሽ ታውቂያለሽ፣ የዛሬ 15 ቀን ሞተሽ አስከሬንሽ ወደ ቡታጅራ ተጭኖ ሲሄድ አየሁ አለኝ። ኩላሊት ያምሻል፣ ልብሽን ያምሻል፣ ኪንታሮት ያምሻል ብሎ የልጆችን ስም እያንዳንዳቸውን ጠራ። ማርታ፣ ዳዊት፣ አቤል፣ ዮሴፍ ብሎ ጠራቸው። በቃ የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። ከዛ በኋላ ተልብ በሽታ ተኪንታሮት በሽታ ተፈውሰሻል አለኝ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። ይሄ ብቻ አይደለም። 2009 ላይ ማርታ የምትባለው አንገቷ ላይ እንደዚህ አበጠባትና ቡታጅራ ሆስፒታል ሄጄ ወብራ ሲሆን ትሁን ብሎ ጳውሎስ ጻፈልኝ። እኔስ አልሄድም ወደዛ ብዬ መጀመሪያ ላጸልይ ብዬ መጣሁ። ወረቀቷን ይዤ እዚህ መጣሁ። ትንሽ ብላቴና ልጅ አለ ታምራት የሚባል እዛ ቢሮ አገኘሁትና ሐዋርያውን አላገኘሁትም፣ እዚህ ላይ ቃል አውጣልኝ አልኩት። እሷም ነበረች። እጁን ጫነና ቀለጠ በኢየሱስ ስም አለ። ከዛ በኋላ በቃ እንዲህ አብጦ የነበረው ለኦፕራሲዮን የተጻፈልኝ እጢ ነው የተባለው በሽታ በ15 ቀን ውስጥ ጠፋ። ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። ሐዋርያውን የሰጠን እግዚአብሔር ይባረክ። በእውነት ለዘላለም የተባረከ ይሁን። አንተ ዘበንህ ይባረክ። ሁልጊዜ ሰማያት በአንጻር እየተከፈተ ይሁን። እግዚአብሔር ሕዝቡን አሳልፎ ይስጥህ። በጌታ በኢየሱስ ስም የተቀቡ ልጆች ለአንተ ይገዙ። እነዚህ የወለድካቸው ድንቅ ነቢያት፣
በኢየሱስ ክርስቶስ ስም ላንተ ይታዘዙልህ። ምድር ሰማዩ ላንተ ይገዛ። ልጆች ይባረኩ። ትዳር ይባረክ። ዘር ማንዘርህ በኢየሱስ ስም ይባረክ። በኢየሱስ ስም ነገስታት ካንተ ራእይ ይቀበሉ። ለነገስታት በኢየሱስ ስም ምሪትን ስጥ። አንተ ተባረክ። አገልግሎት ይባረክ። አንተን በክፉ የሚያይ በኢየሱስ ስም አይኑ የታወረ ይሁን። ኢየሱስ ጌታ ነው። እነዚህ የሚያገለግሉ ነቢያት ይባረኩ። እዚህ ቤት ያሉ የተቀቡ ነቢያት በኢየሱስ ስም ይባረኩ። ዓለምን ሁሉ ይዙሩ። አረፍን፣ እርፋልን። ገንዘብ ለሌለን፣ ብር ለሌለን፣ ሰው ለሌለን፣ ለምስኪኖቹ ተወለድክልን። ኢየሱስ ጌታ ነው። ሰጠን አንተን ላለቀስን፣ በየጓዳቸው ለሚያለቅሱ መፍትሄ ላጡ፣ ሐኪም ቤት ሄደው መታከሚያ ገንዘብ ለሌላቸው እግዚአብሔር አየን። ስሙ ይባረክ። እግዚአብሔር የተባረከ። እስቲ አመስግኑ፣ አመስግኑ ጌታን። እሺ ማሚዬ፣ ነገስታት ይውጡ። እግዚአብሔር ይባረክ። እግዚአብሔር ስም ማሚዬ፣ ይሄንን ፕሮግራም የሚከታተሉ በተለያየ ቦታ በተለያየ ዓለማት ላይ ላሉ ሰዎች ምንድን ነው የምትዩ ነገር የምታሳልፊው መልእክት ካለ? እኔ የምለው ኑ ወደዚህ። እዛ ቁጭ ብላችሁ ተመተቸት፣ ወሬ ተማውራት፣ ኢየሱስ ይፈታችኋል። እዚህ ቤት ትልቅ ጸጋ አለ። እዚህ ቤት እግዚአብሔር አለ። የታሰሩትን የሚፈታ፣ የታመሙትን የሚፈውስ፣ ተድህነት የሚያሳርፍ ኢየሱስ እዚህ ቤት አለ። ኑ ኑና እኛ የቀመስነውን ቅመሱ፣ ታርፋላችሁ። እኛ አርፈናል። ኢየሱስ ጌታ ነው። በኢየሱስ ስም ይህንን ነው የምለው። እግዚአብሔርን አመስግኑልኝ። ክብር አመስግኑ፣ አመስግኑ፣ አመስግኑ። በቃ ይችላል። አይዞሽ። ማን ነበር ስምሽ? ሲሳይ። ልጆችሽ ናቸው? ልጆቼ በእኔ ተኔ ጋ ናቸው ያሉት። እድ በዘመናችሁ ይባረክ። አሜን። ክፉ አገኛችሁ። አሜን። እግዚአብሔር እንደ ቃሉ ወደ መልካም ቦታ ያደርስልሽ። አሜን። በኢየሱስ ስም አሜን። ተባረክ። ቆይ ሲሳይ፣ ታንያው ሲሳይ፣ በቅርብ ቀን ውስጥ ድጋሜ በክብር እዚህ ቤት ለምስክርነት ትመጫለሽ። አንቺ አሁን እኔ እንዲሰጠልሽ ልብሽ አላረፈም አይደለም? ግን ጌታ እንዲህ እያለኝ ነው፣ አልጥልሽም፣ አልተውሽም፣ እኔ ካንቺ ጋር ይሆናለሁ። ደግሞ እድሜሽ ሁሉ ተቀይሮ ትልቁ ጩኸትሽ ልንገርሽ፣ አሁን እየሰራሽው ያለሽው ምግብ ቤቱ አልተመቸሽም። ምግብ ቤት ነው የምትሰሪው? ምግብ ቤት ነው የምትሰሪው? እንጀራ ነው የምጋግረው። ደግሞ ትልቁ ስጋትሽ ልንገርሽ፣ የጸጋ ነገር የጸጋ ኤችአይቪ ያለባት የጸጋ ነገር። አይዞሽ አንቺ ለሷ ነው የምትጨለየው። ግን ጅቡቲ ገብቼ ልጅሽ አየኋት። እታገኝ እታገኝ። የት ናት? ጅቡቲ። እግዚአብሔር እንዲህ ያለን። አይዞሽ። በየቦታው ሰላም አድርጋለሁ፣ አዲስ አዋጅ አድርጋለሁ። ልጆችሽም አይበተኑም፣ ሞት ሐዘንም አያገኛቸውም። ከዚህ በኋላ አንቺ ራስሽ ሙሉ ተፈውሰሽ የስራ በር ድጋሜ ይዘጋጅልሻል። አልጥልሽም፣ አላሳፍርሽም። በኢየሱስ ስም ተባረክ።